ወደደ ፍቅር ተወደደና ወጣም ልዩን የኔ አይነቱን ደሃ የኔ አይነቱን ደሃ ምን ይውጥብ ይሆን ቢናገሩ አፈኛ ዝም ቢሉ ሞኝ አረሰ ወረሰ ሰው አስቸገረኝ ጎጆዬን አቃጥሎ መሬት አስተኛኝ ጨነቀኝ ተበበኝ እስቲ ንገሪኝ አልመስላለኝ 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 እውነት እውነት አልመስላለኝ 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 እውነት የሰማሁት ውሸት የቆላው መቶ እምዬ ይላታል የደጋው መቶ እምዬ ይላታል ጣሊያን አልወረደ ተኩስ አልተተኮሰ በግላችን ጉዳይ ቤታችን ፈረሰ በስምንተኛው ሺ ሲመሽ ተወልጄ ጅቡን ጋሼ ላለው ተኩላውን ወዳጄ እንዳለ ክፉ ቀነ ክፉ ሰው ላይ ጥሎን እንኳን ልጅን ነወት እኛንም መፈቱን ምሽቴ ማንተኝቷተ መሬን ማናልሶተ አይሉም አይሉም ቀኔ ከፋለታ ይደረጋል ሁሉ ታገር ኖር ብዬ ከብት ነዳ ብዬ ልጅ አሳድግ ብዬ እኔው ሚስቴ እንዳልኳት ትቤ ብዬ ወድጄን አይደለም ምን ያልጋሽነቴ የእናቴን መቀነት እያየው ከፊቴ ብናረጂ እኔ ብቻዬን እኛችን ማትሄጂ አንችን ማትሄጂ የነበር ሲጠፋ ይመስላል ያልነበር አይ አምና ይሄን ጊዜ እንዴት እንዴት ነበር እንዴት እንዴት ታከመው ይሉኛል የማልድነውን አንዴ ተወግቼ አንዴ ተወግቼ የቀረሁትን እንዲያል በለጦሜ እንዲያል ጦም ገድፌ እንዲሁኝ የቀረው ባንቺ ተለክፌ እኔ አንቺን አምኜ ከድቼ ሁሉን እንዴ ጦም አዳሪ ከርታታ ልሁን አልመስላለኝ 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 እውነት እውነት አልመስላለኝ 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 እውነት የሰማሁት ውሸት ባንዴ ልጅ ጀምሬ የአገር አቤቱታ ስንት አመት ልሰቃይ እንዲህ ስንገላታ ሞፈሬን ቀንበሬን ሰጠሁት ለሌላ ሀገሩ ለሚኖር አርሶ ለሚበላ አትንኳት ጎጆዬ እንዴ ጎምዘማለች ትልቁን አዳራሽ ይዛው ትወርቃለች ምነው በቀዳሚ ምነው በኩር ቢያርሱ ባለጠጋ ቤት ከሚመዳለሱ በሬን አረደው አይ ከብቴን ነዳው አይ ያለኝ ነው አስቶት ሲጨንቀኝ ሲጠበኝ ዘመድ አረኩት ተሟክተ ተሟክተ ዳኛው ሲያደላብ ብርና ወንድ ልጅ አይ አይልም ወይ ልብ አይልም ወይ ልብ አንድ እንጀራ ራቴ ተቀመጭ በኩና ማታ ብለሻለው ራቤ ሲተና ራቴን ተበላው ደጄን ተዘጋሁ ሰላምን ካገኘው መንፈልጋለሁ መንፈልጋለሁ ይነበር ሲጠፋ ይመስላል ያለብን አይ አምና ይሄን ጊዜ እንዴት እንዴት ነበር እንዴት እንዴት እንጃ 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 ዛሬስ እንጃ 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 እንጃ
እናመሰግናለን። እናንተም ውድ ተመልካቾቻችን የትንሳኤን በዓል ምክንያት በማድረግ እንደዚህ በነጭ ልብስ ደምቃችሁ የእውነትም ትንሳኤን ለማስመሰል እዚህ ስቱዲዮ ድረስ ስለመጣችሁ በሰከላስም በጣም ነው ማመሰግነው። ክብር ይስጥልን። እንግዲህ በዛሬው ቀን በትንሳኤው ዕለት ወደናንተ የምጀምረው አዲሱ ፕሮግራሜ ሰከላ ይባላል። ሰከላ ከዛሬ ጀምሮ በየሳምንቱ ከናንተ ጋር የምንገናኝበት የተለያዩ እንግዳዎችን ወደዚህ ምናመጣበት አዲስ የቴሌቪዥን ፕሮግራማችን ነው። እንግዲህ ከስሙ ከስያሜው ስንነሳ ሰከላ ማለት የግዕዝ ቃል ሲሆን ሰከለ ወይም አፈራ፣ ሰከላ ማለት ደግሞ ፍሬ ሲሆን ሰከላና አባይን ደግሞ መልሶ ያስተሳስርልናል። አባይን የሚያክል ትልቅ ወንዝ የመነሻ ምንጩ ትንሽ ከምትባለው ሰከላ ነው። ሰከላና አባይ ያገናኛቸዋል። ለዛም አባይ ሚዲያ ሰከላን ሲመርጥ ቅርኙነታቸው ከትንሽ ተነስቶ ትልቅ የደረሰ ስለሆነ ይህንንም ለማዋሃድ አባይ ከሰከላ፣ ሰከላ ከአባይ ጋር ቅርኙነት አላቸውና ሰከላን ስንመርጥ በምክንያት ነው። ከዚህ በኋላ ሰከላ በየሳምንቱ ከእናንተ ጋር አብሮ ዘና ፈታ ይላል። ከጉራማይሌ ባንድ ጋር እንደዚህ ፏፈሽ ብሎ ከተቀመጡ ከተመልካቾች ጋር እንደገና ደግሞ በየቤታችሁ ሆናችሁ የምትመለከቱን ሰዎች አብራችሁን ከሰከላ ጋር ጉዟችን ከሰከላ እንጀምራለን። ሰከላ የጀመረው ትንሽዬዋ ምንጭ አባይ ከአባይ አልፎ ናይል እስከ የትና የት ድረስ እንደሚደርስ ርዝመቱን ታውቃላችሁ። ስለዚህ እኛም ሰከላን ስንጀምር ጉዟችን ረጅም ነው የሚለውን ለማብሰር ነው እንግዶችን ልጠራ ነው።